ሃሌሉያ። ለጌታ ደስተኛ የሆነ ሰው አለ በዚህ ማለዳ? የጌታን ድምጽ ለመስማት ደስተኛ ሆኖ ተዘጋጅቶ የመጣ ሰው አለ? መጽሐፍ ሲናገር ምን ይላል? ከእግዚአብሔር የሆኑ የእግዚአብሔርን ቃል ይሰማሉ ይላል። ዛሬ ከርሱ የሆነ ሰው አለ? የሱን ድምጽ ለመስማት የመጣ ሰው አለ? ሃሌሉያ። ጌታ መልካም ነው። እጆቻችንን አንስና እንጸልያለን። ልባችንን ለቃሉን ከፍታለን። ዛሬ ማለዳ እግዚአብሔር ለላከው ድምጽ ልባችንን እንከፍታለን። ክብር ለጌታ ይሁን። በተለያየ ስፍራ ሆናችሁ ይሄንን የምትከታተሉ ማብራችሁን ጸልዩ። ዛሬ እግዚአብሔር ከፊት ላለው ለኦክቶበር ወር የሚሆነን ቃል ለቤታችሁ ይልካል። ሃሌሉያ። ድምጻችሁን ከፍ አድርጉና ጸልዩ። ዛሬ ልቤን ከፍታለሁ ያላችሁ ጸልዩ። ጌታ ቃሉን ወደ ቤታችሁ የሚልክበት ሰዓት ነው። ይህ ሰዓት የእግዚአብሔር ድምጽ ለእናንተ የሚመጣበት ሰዓት ነው። ይህ ሰዓት ከጌታ ጋር የምትገናኙበት ሰዓት ነው። ሃሌሉያ። ሃሌሉያ። ዛሬ ከእግዚአብሔር ድምጽ ጋር የምትገናኙበት ቀን ነው። ሃሌሉያ። ከምስክርነታችሁ ጋር የምትገናኙበት ቀን ነው። ይህ ሰዓት ጌታ ለእናንተ ድንቅ የሚሰራበት ሰዓት ነው። በዚህ ሰዓት በእምነት ያለ ሰው ካለ የሚቀጥለው ወር ከምስጋና ጋር ይመለሳል። ከሚቀጥለው ወር እግዚአብሔርን ከሚያመሰግንበት ጋር ይመለሳል። ሃሌሉያ። እጆቻችሁን ከፍ አድርጉና እንጸልያለን። ዛሬ በጌታ በኢየሱስ ስም የምስጋናችሁን ምክንያት ተቀበሉ። ሃሌሉያ። ትንቢተ ኢሳይያስ ምዕራፍ 30 ሁላችንም እናወጣና የጌታን ድምጽ እንሰማለን። ምዕራፍ 30 ከቁጥር 26 ጀምሮ አነባዋለሁ። እግዚአብሔርም የሕዝቡን ስብራት በጠገነ ዕለት፣ መቅሰፍቱ የቆሰለውን በፈወሰ ዕለት፣ የጨረቃን ብርሃን እንደ ፀሐይ ብርሃን የፀሐይን ብርሃን እንደ ሰባት ቀን ብርሃን ሰባት እጥፍ ይሆናል። እነሆ የእግዚአብሔር ስም ከሚነድ ቁጣ ከሚቅቶለተለም ጢስ ጋር ከሩቅ ይመጣል። ከንፈሮቹም ቁጣን የተሞሉ ናቸው። ምላሱም እንደምትባላ እሳት ናት። እስትንፋሱም አሕዛብን በአጥፊ ወንፊት ሊነፋቸው እንደሚያጥለቀልቅ እንደ አንገት እስከ አንገት ድረስ እንደሚደርስ ወንዝ ነው። በሕዝቡም መንጋጋ የሚያስት ልጓም ይሆናል። ዝማሬ በተቀደሰች የአውደ ዓመት ሌሊት እንደሚሆን ዝማሬ ይሆንላችኋል። ወደ እግዚአብሔርም ተራራ ወደ እስራኤል አምባ ይመጣ ዘንድ እምቢልታ ይዞ እንደሚሄድ ሰው የልብ ደስታ ይሆንላችኋል። ዛሬ ጌታን ድምፅ የሚሰማ ሰው አለ? ሃሌሉያ። የእግዚአብሔርም ክብር ድምፁን ያሰማል። የክንድም ወርድ በሚነድ ቁጣውና በምትባላ እሳት ነበልባል፣ በአውሎ ንፋስም በወጨፎም በበረዶም በጠጠርም ይገለጣል። አሶርም በበትር ከመታው ከእግዚአብሔር ድምፅ የተነሳ ይደነግጣል። እግዚአብሔርም በላዩ በሚያወርድበት የታዘዘበት የበትር ድብደባ ሁሉ በከበሮ በመሰንቆ ይሆናል። ሃሌሉያ። ዛሬ በእምነት የእግዚአብሔርን ድምፅ ለሚሰማ ከፊት ያለው የጥቅምት ወር፣ ከፊት ያለው ኦክቶበር መንዝ የታላቅ ምስጋናና ውዳሴ ወር ይሆናል። ጥቅምት ወር የታላቅ ምስጋናና ውዳሴ ወራችን ነው። ኦክቶበር የፕሬይዝ እና የታንክስ ጊቪንግ ወር ነው። ዛሬ ይሄንን አምኖ የሚቀበል ሰው አለ? ምስጋናውን የሚቀበል ሰው አለ? ታላቅ ምስጋና በሉ እስቲ። ታላቅ ምስጋና በሉ እስቲ። ከፊት ባለው ወር እግዚአብሔር የምስጋና ምክንያት የሆነውን ሁሉ በቤታችን ላይ ያበዛዋል። የሕዝቡን ስብራት በጠገነ ዕለት አለ። ምን ባለ ዕለት? የሕዝቡን ስብራት በጠገነ ዕለት።
እግዚአብሔር ምስጋናን ሰጣቸው። አሜን። እግዚአብሔር ዛሬ ምስጋናን ይሰጣቸዋል። አሜን። የሕዝቡን ስብራት በጠገነለት ለክፉ ዘመን እግዚአብሔር ማብቂያን ማድረግ የፈለገለት የምስጋናን ምክንያት ሰጣቸው። አሜን። ምስጋናን ባንደበታቸው አስቀመጠ። አሜን። መጽሐፍ ሲናገር ዳንኤል መጽሐፍ ላይ ምን ይላል? ጊዜና ዘመንን ይለውጣል። የተሰወረን ይገልጣል። የተደበቀን ይገልጣል። በጨለማ ያለውን ያሳያል። ብርሃን እርሱ ነውና ይላል። ዛሬ እግዚአብሔር ይሄን በጨለማ ያለውን የተሰወረን የምስጋናን ሲዝን ወደ እናንተ አምጥቶታል። ዛሬ የሚያምን ሰው አለ? እግዚአብሔር ነቢያቱን ሲልክ ለዚህ ዓላማ ነው የሚልካቸው። ይሄን የሚያምን ሰው አለ? ዛሬ እግዚአብሔር ወደ እናንተ ይላከኝ ይሄን ነገራችሁ እንድወርድ ሳይሆን ይሄንን ሲዝን በእናንተ ላይ እንዳውጅ ነው። እስቲ በሉት፣ እስቲ ጊዜና ዘመንን ይለውጣል በሉ። እስቲ በጨለማ ያለውን ይገልጣል። ዛሬ በጌታ በኢየሱስ ስም በጨለማ ያለውን የምስጋናን ሲዝን በጌታ በኢየሱስ ስም ወደ ብርሃን አመጣ ነው። ከዚህ እግዚአብሔር ድምጽ የተነሳ በስውር ያለው የምስጋና ዘመኖቻችሁ ወደ ብርሃን መጥተዋል። አሜን። ጊዜና ዘመንን ይለውጣል። አሜን። ዛሬ የጠያቄ ዘመን ተለውጧል። አሜን። ዛሬ የጸሎት ዘመን ተለውጧል። አሜን። ዛሬ ማግረምረም ዘመን ተለውጧል። አሜን። ጊዜና ዘመንን ይለውጣል። አሜን። ዛሬ በጌታ በኢየሱስ ስም ወደ ምስጋናችሁ ሲዝን አሸር አደረኳችሁ። እግዚአብሔር በቃሉ በሰጠኝ ስልጣን ወደ ምስጋናችሁ ሲዝን አሸር አደረኳችሁ። ወደ ፕሬዝ እና ወደ ታንክስጊቪንግ ዘመን አሸር አደረኳችሁ። ጊዜና ዘመንን ይለውጣል። ዛሬ በቤታችሁ ላይ ተለውጧል። በጥያቄ ኖራችሁበት ጊዜ ከቤታችሁ ላይ ተለውጧል። ያለቀሳችሁበት ጊዜ ተለውጧል። ምክንያቱም ጊዜና ዘመንን ይለውጣል። ዛሬ እግዚአብሔር ወደ እናንተ ሲልከኝ ይሄን አመኘ ነው የመጣሁት። ዘመንን ሊለውጥ እግዚአብሔር ይፈልጋል። ጊዜን ሊለውጥ እግዚአብሔር ይፈልጋል። ይሄንን ቃል እንደ ቀላል አትዩት። በትክክል እግዚአብሔር የለመዳችሁት ቃል ቢሆንም ግን ዛሬ ሲዝንን ሊቀየር እግዚአብሔር ልኮታል። እስቲ ጊዜና ዘመንን ይለውጣል በሉ እስቲ። ዛሬ ቀን ስንት ነው? 29 ኦክቶበር 9 ካልተሳሳትኩ። እግዚአብሔር የታላቅ ነገርን ጅማሬ በቤታችሁ ያደርጋል። ምን አላቸው እዛ ላይ? ዝማሬ በተቀደሰች አውደ ዓመት ለሊት እንደሚሆን ዝማሬ ይሆንላችኋል። ይሄ የዚህ ወር ቃላችሁ ነው። ዝማሬ ይሆንላችኋል። ወደ እግዚአብሔር ተራራ ወደ እስራኤል አምባ ይመጣ ዘንድ እምቢልታ ይዞ እንደሚሄድ ሰው የደስታ ልብ ይሆንላችኋል። ሃሌሉያ። በዚህ ወር እግዚአብሔር ዕለት በዕለት በምስጋና ይሞላችኋል። ዕለት በዕለት በምስጋና ይሞላችኋል። ለምን እንደሆነ አታቁም፣ ግን ዕለት በዕለት በምስጋና ትሞላላችሁ። ምክንያቱም መልሳችሁ ፈጥኗል። ለምን እንደሆነ አትረዱትም፣ ግን እግዚአብሔር ዕለት በዕለት በምስጋና ይሞላችኋል። በዚህ ሰዓት ያ የጀመረለት ሰው አለ? ምስጋና የጀመረለት ሰው አለ? ምስጋናን መሞላት የጀመረ ሰው አለ? በዚህ ቃል ሰላም ተባባሉ። ከጎናችሁ ያለውን ሰው ከኋላችሁ ያለውን ሰው ደስታ ይሆንልሃል፣ የልብ ደስታ ይሆንልሃል። በረብ ሰላም በሉት። ዝማሬ ይሆንልሃል፣ ደስታ ይሆንልሃል፣ የልብ ደስታ ይሆንልሃል። በዚህ ወር አምላክ እግዚአብሔርን ዕለት በዕለት ታመሰግነዋለህ። ምክንያቱም እግዚአብሔር ደስታ ይሁንለት ብሎ ተናግሯል። ደስታ ይሁንለት ብሎ ተናግሯል።
ዝማሬ ይሁንለት ብሎ ተናግሯል። ሃሌሉያ! ጆቻችን አንስስቲ ይሄ ያዋጅ ሰዓት ነው። ያዋጅ ሰዓት ነው። ኢንፎርሜሽንን አይደለም እየሰማችሁ ያላችሁት፣ ግን ያዋጅን ነው። ጆቻችን አንሱ። ዛሬ እኔ በእውነት በእግዚአብሔር ቃል ስልጣን አውጃለሁ። እግዚአብሔር እንደጠራኝ በእናንተ ላይ አውጃለሁ። በጌታ በኢየሱስ ስም ዛሬ መጨረሻ ሆኗል። የመጨረሻ ሆኗል። ጊዜና ዘመን በቤታችሁ ላይ ተለውጧል። ደስታ ሆኗል። ዝማሬ ሆኗል። በቤታችሁ የልብ ደስታ ሆኗል። ዛሬ በጌታ በኢየሱስ ስም የመጨረሻን አደረግን። አበቃልን። በጌታ በኢየሱስ ስም ስራ ምዕራፍ 16 ላይ በጣም አስደናቂ ነገር ተመለከታላችሁ። ጳውሎስና ሲላስ ታስረው በነበረበት ሰዓት እግዚአብሔር ልዩ የሆነ ምስጋና ላከላቸው። እኔ እንደዛ ነው ማምነው። ልዩ የሆነ ምስጋና ልኮላቸዋል። አሜን። የዛን ጊዜ የትኛው ምስር ይዟችሁ ሊያቆያችሁ አልቻለ። ዛሬ እግዚአብሔር ደስታ ሆኗል የሚለው ሊፈታችሁ ስለፈለገ ነው። ስለዚህ አሁን አውጃለሁ በጌታ በኢየሱስ ስም። እስከ ዛሬ ድረስ አስሯችሁ የነበረ በጌታ በኢየሱስ ስም ዛሬ እግዚአብሔር ከላከው ከዚህ ሲዝን የተነሳ ተሰብሯል። በጌታ በኢየሱስ ስም ዛሬ መጨረሻ ነው ብዬ እናገራለሁ። የመጨረሻ ነው ብዬ እናገራለሁ። አስሯችሁ ለነበረው፣ በቀንበር ጠምዷችሁ ለነበረው ለየትኛውም ነገር ዛሬ እናገራለሁ፣ የመጨረሻ ነው በጌታ በኢየሱስ ስም። ከእንግዲህ ሊቀጥል አይችልም። በጌታ በኢየሱስ ስም ዛሬ እግዚአብሔር በላከኝ ስልጣን አውጃለሁ፣ የመጨረሻ ሆኗል። በጌታ በኢየሱስ ስም ከእንግዲህ አስሮ ሊያቆያችሁ አይችልም። አስሮ ሊያቆያችሁ አይችልም። እግዚአብሔር እንደተናገረው በምስጋና በደስታ ሃሌሉያ መውጣት ሆኖላችኋል። በጌታ በኢየሱስ ስም በሉስቲ መጨረሻ ነው በሉስቲ። ያ እዚህ ላይ የመጣው ያንን ነው የሰማሁት። እዚህ የወጣው በትክክል እግዚአብሔር ድምጽ ቅድም እንዳነበብነው እንደሚነድ የተባለው እንደሚነግድ ድምጽ የሰማሁት ያንን ነው። ኢናፍ ኢዝ ኢናፍ። ዛሬ ካመናችሁ የእግዚአብሔርን ማዳን ታያላችሁ። ግን ልባችሁ እንኳን ባይሞላ ማምነው ይሄንን ነው፣ እግዚአብሔር ተናግረዋልና ባለበት ስፍራ የእናንተ የሆነ ነገር ሁሉ እየደነገጠ ነው። እግዚአብሔር እንደተናገረው አሶር ከመታው ከእግዚአብሔር ድምፅ የተነሳ ይደነግጣል እንዳለው፣ ዛሬ በዚህ ድምፅ ከተመታው የተነሳ ይህ ድምፅ ከሚፈጥረው መናጋት የተነሳ የትም ስፍራ ያለ የእናንተ ነገር እየተንቀጠቀጠ ነው። የትም ስፍራ ትታችሁት የመጣችሁት የእናንተ ነገር እየተናወጠ ነው። በባህር ውስጥ መናወጥ ሆኗል። በሰማያት ላይ መናወጥ ሆኗል። በምድር ላይ መናወጥ ሆኗል። ዛሬ እግዚአብሔር እንደተናገረው ደስታና ዝማሬ በቤታችሁ ሆኗል። ታስሮ ያለ ነገራችሁ አለ? እናንተ በዚህ ሳላችሁ በዛሬ ጆይ ሲያደርጋል። ባለበት ስፍራ ታስሮ ተቀምጦታችሁት የመጣችሁት አሁን ሪጆይስ እያደረገ ነው። አሁን እንዲህ ከእናንተ ጋር እግዚአብሔርን እያመሰገነ ነው።
ሃሌሉያ አሶር በመትር ከመጣው ከእግዚአብሔር ድምጽ የተነሳ ይደነግጣል ዛሬ ከዚህ ድምጽ የተነሳ በባህር ላይ መናወጥ ሆኗል በሰማይ ላይ መናወጥ ሆኗል ትታችሁት የመጣችሁት በጸሎት ስፍራችሁ ትታችሁት የመጣችሁት አንብታችሁበት ትታችሁት የመጣችሁት ደብተራችሁ ላይ ያለ አጀንዳችሁ ላይ ያለ አሁን ከእናንተ ጋር እግዚአብሔርን እያመሰገነ ነው ሪጆይስ እያደረገ ነው ሃሌሉያ የሚያምን ሰው አለ ይሄን የሚያምን ሰው አለ ይሄን ለዛ እኮ ነው ከህፃናትና አቤቱ ጌታችን ስም በብድር ሁሉ የተመሰገነ ሆነ ከህፃናትና ከሚጠቡ አንደበት ምስጋናን እግዚአብሔር ምስጋናን ያስቀምጣል ምስጋናን ያስቀምጣል ልክ ለጳውሎስና ለሲላስ የምስጋናን ጊዜ እንደላከላቸው ከብሬክ ስሯቸው ቀድሞ የምስጋናቸውን ጊዜ እንደላከላቸው ዛሬ እግዚአብሔር የምስጋናና የደስታን ጊዜ ልኮላቸዋል ዛሬ የደስታ ቀናችሁ ነው ዛሬ አምላካችሁ የላከላችሁ የዝማሬ ቀናችሁ ነው ከዚህ ተከትሎ በረከታችሁ ይመጣል ከዚህ ተከትሎ ብሬክ ስሯችሁ ይመጣል ዛሬ በጌታ በኢየሱስ ስም ይሄን ድምጽ ለሚሰማ ሁሉ አውጃለሁ ብሬክ ስሩ ሆኗል በጌታ በኢየሱስ ስም ብሬክ ስሩ ሆኗል በጌታ በኢየሱስ ስም ምስጋናን አስቀመጠ ማለዳ ስነሱ በምስጋና ተነሳላችሁ ለሊት ተኝታችሁ ስታመሰግኑ ራሳችሁን ታገኙታላችሁ ምክንያቱም እግዚአብሔር ምስጋናን የሚያስቀምጥበት ሲዝን ነው ሃሌሉያ አውጁ እስቲ እግዚአብሔር ሲናገር ሰራዊቶቹ ያውጃሉ በሉት ከጎናችሁ ያለ አንድ ሰው ምረጡና በቀኝ ወይም በግራ በሉት እስቲ ጌታ ቅርብ ነው በሉት በነገር ሁሉ በመስጋና በመልጃ በእግዚአብሔር ዘንድ ለመናን አስተውቀ እንጂ ባንዳቻ ተጨነቅ ብሎ እግዚአብሔር ተናግሯ ዛሬ ጌታ ቅርብ ነው በሉት ይሄን በደም በሉት ዛሬ ጌታ ቅርብ ነው መስጋና ሊቀበል ቅርብ ነው ውዳሴ ሊቀበል ቅርብ ነው እንደዛውም ደሞ መልስህን ይዞ ዳንተ መጥቷል በል አምናላችሁ ይሄንን ካመናችሁ በሉት በዚህ ትንቢት መንፈስ ውስጥ ያለ ሰው አለ በዚህ ትንቢት መንፈስ ውስጥ ያለ ሰው አለ ለዛ በሉት ሰምቶታል በሉት የጠየቀውን ሰምቶታል ያለቀስክበትን ሰምቶታል የጾምክበትን ሰምቶታል ሃሌሉያ ሰምቶታል በሉት እስቲ በረን በሉት በእምነት በእምነት በዚህ ትንቢት መንፈስ ተናገሩ ሰምቶታል ብላችሁ ከጎናችሁ ያለው ሰው ንገሩት ጌታ ቅርብ ነው ምስጋና ሊቀበል ቅርብ ነው እንደዛ እኮ ነው የሚለው በእስራኤል የተመሰገን ካንተ በእስራኤል የተመሰገን ካንተ በቅድስና ትኖራለህ ይላል thou inhabitest in the praise of Israel በእስራኤል ምስጋና ውስጥ በእስራኤል ውዳሴ ውስጥ የሚያድር በእስራኤል ምስጋና ውስጥ የሚያድር በእስራኤል ውዳሴ ውስጥ የሚያድር ስጌታ ቅርብ ነው በሉ እስቲ ዛሬ በዚህ እግዚአብሔር በላከው ምስጋና ውስጥ እሱ በዛ ውስጥ አድሯል በእስራኤል ውዳሴ ውስጥ የሚያድር በእስራኤል ፕሬዝ ውስጥ የሚያድር ዛሬ በእናንተ ቤት ማደር ጀምሯል በዚህ ወር በተለየ ሁኔታ እግዚአብሔርን ትገናኙታላችሁ ለምን በመስጋና ውስጥ እግዚአብሔር በቤታችሁ ያድራል በአምልኮ ውስጥ እግዚአብሔር በቤታችሁ ያድራል በእስራኤል መስጋና ውስጥ ያደረው እግዚአብሔር በቤታችሁ በመስጋናና በአምልኮ ያድራል
ጧት ስትነሱ እግዚአብሔርን በመስጋናና በአምልኮ ትገናኙታላችሁ። ምሽት ላይ ወደ ቤታችሁ ስትገቡ በመስጋናና በአምልኮ ታገኙታላችሁ። ምክንያቱም እግዚአብሔር በመስጋናና በአምልኮ ውስጥ ያድራል። በእስራኤል መስጋና ውስጥ ያደረ አምላክ ዛሬ በደንኳንህ ያድራል። ዛሬ በደንኳንሽ ያድራል። ለምን ምስጋና ሊቀበል እንደዚሁም በረከታችሁን ሊለቀላችሁ። አሜን። ደስተኛ የሆነ ሰው አለ ዛሬ? በእውነት ዛሬ ደስተኛ የሆነ ሰው አለ? ተለውጦልኛል ብለ የሚያምን ሰው አለ? ጊዜና ዘመንን የሚለውጥ አምላክ ዘመንን ለውጦልኛል ብሎ የሚያምን ሰው አለ? ገርማቸዋል። እግዚአብሔር ህዝብ እግዚአብሔር ሲናገር እንደዚህ በየጊዜው እያደረገ ያለው ጊዜን ነው እየለወጠልን ያለው። አሜን። ጊዜን ነው እየለወጠልን ያለው። ትናንትና ለምስክርነት እንዲሆን ሌላ ጊዜ ተሰሙታላችሁ፣ ግን አብረን ከፓስተር ጋር ያወራን ስለሆነ ነገር መጨረሻ ማታ ክፍሌ ከገባው በኋላ አስተዋልኩትና ልቤን አስደነገጠው። በእውነት እኮ እግዚአብሔር በዚህ አመት የተናገረን ታላቅ መስፋፋት ያለን ይሄንን ነው ማለት ነው አልኩ። ቆጠርን፣ ቁጭ ብለን የሆነ ነገር ቆጠርን። እዛ ያጣነው ስፍራ የለም። ይሄ ምንድን ነው? ይሄ ምንድን ነው ያልን ያጣነው ስፍራ የለም። ልክ እንደዛው እግዚአብሔር ዛሬም ሲናገር የሆነን ሌላ ዘመን ደግሞ እየተናገረ የመን ዘመን የምስጋናን ዘመን ከልብ የሆነ ደስታን የምታመሰግኑበት፣ ከልብ የሆነ ደስታን የምትደሰቱበት፣ ከልብ የሆነ ምስጋናን የምታወጡበት ዘመን እግዚአብሔር እየተናገረ ዛሬ በጌታ በኢየሱስ ስም ሲዝን ተቀይሯል። ዘመንን የሚለውጥ እግዚአብሔር ዘመንን ለውጧል። ከቤታችሁ ላይ ዘመን ተለውጧል። ሃሌሉያ! ጌታን እናመስግን። ጌታን እናመስግን። አንደበቴ ላይ እግዚአብሔር ምስጋናን አስቀምጧል የሚል ሰው ካለ የወሩን በኩራት የሚያመሰግን ሰው ሃሌሉያ! የወሩን በኩራት የሚያመሰግን ሰው አለ? እግዚአብሔር የተናገረው የዚህ ታላቅ ደስታ በኩራት በሱ የሚጀምር ሰው አለ? ይህንን እየተከታተላችሁ ያላችሁ አሁን የጀመራችሁት የኦክቶበር ወር የፕሬይዝ እና የታንክስጊቪንግ ወር ነው። በዚህ ወር አይታችሁት በማታውቁት ሁኔታ እግዚአብሔር በምስጋና ቤታችሁን ይሞላዋል። ከአእምሯችሁ በሆነ በላይ በሆነ ኮምፕሪሄንድ ከምታረጉት በላይ የሆነ ምስጋና ቤታችሁን ይሞላዋል። ዛሬ በየትም ስፍራ ሆናችሁ ይሄንን ድምፅ የምትሰሙ ባላችሁ በስፍራ ሆናችሁ እጃችሁን አንሱና አውጃለሁ። በምንም ሁኔታ ውስጥ ሁኑ፣ የትም ሆናችሁ ይሄንን ድምፅ ስሙ። ግን ይሄ ድምፅ ቤታችሁን አሁን እያናወጠው ነው። አሶርም ከድምፁ በትር የተነሳ ይናወጣል እንዳለው አሁን ቤታችሁ እየተናወጠ ነው። ስራ ቦታችሁ እየተናወጠ ነው። ከዚህ ታላቅ የምስጋና ድምፅ የተነሳ እየተናወጠ ነው በጌታ በኢየሱስ ስም። በዚህ ኦክቶበር ወር መጨረሻ የምስጋናን ምክንያታችሁን አምጥታችሁ በእግዚአብሔር ፊት ትደረድራላችሁ። በወሩ የበዛላችሁን የምስጋና ምክንያቶቻችሁን በእግዚአብሔርና በሕዝቡ ፊት ይዛችሁ ትቀርባላችሁ። በጌታ በኢየሱስ ስም ዛሬ አውጃለሁ። ለየትኛው ምሽት ዛሬ ማለዳ ሆኗል። ታስራችሁ ለነበራችሁበት ዛሬ ብሬክ ስሩ ሆኗል በጌታ በኢየሱስ ስም። ይህን ድምፅ የሚሰማ ሁሉ እየተናወጠ ነው፣ ባለበት ስፍራ እየተናወጠ ነው። ዛሬ ይህንን የምትሰሙ በእውነት ይሄ ኦክቶበር ወር ሲያልቅ የምስጋና ምክንያታችሁን በእግዚአብሔርና በሕዝቡ ፊት ይዛችሁ ትቀርባላችሁ። እለት በእለት በቤታችሁ የበዛውን የምስጋና ምክንያት በሕዝቡ ፊት ለማመስገን ይዛችሁ ትመጣላችሁ። ካያላችሁበት ስፍራ በሕዝቡ ፊት ይዛችሁ ትመጣላችሁ። ምክንያቱም እግዚአብሔር የልብ ደስታን ወደ ቤታችሁ ልኳል። የልብን ደስታ እግዚአብሔር ወደ ቤታችሁ ልኳል። እስከ ዛሬ ድረስ እግዚአብሔርን በዚህ ልክ አውቃችሁት ላይሆን ይችላል። እግዚአብሔርን በዚህ ልክ ተረድታችሁት ላይሆን ይችላል። አመስግናችሁ ሊሆን ይችላል፣ ግን የልብ ደስታን አይታችሁ ላታውቁ ትችላላችሁ። እግዚአብሔር ዛሬ በቤታችሁ መጀመሪያን ያደርግላችኋል። የልብን ደስታ እውነተኛ የሆነን ዝማሬ እግዚአብሔር ወደ ቤታችሁ ልኳል።
ጣዋት ተነሱ መደመም ይሆንላችኋል። ምክንያቱም በእስራኤል ምስጋና የሚያድረው እግዚአብሔር በቤታችሁ በድንኳናችሁ በመስጋናና በውዳሴ የሚያድርበት ወር ነው። በጌታ በኢየሱስ ስም ወደዚህ ሲዝን አሽራ አደረኳችሁ። ኦክቶበር 2022 ዓመተ ምህረት የልብ ደስታን የምትደሰቱበት እነተኛ የሆነን ዝማሬ የምትዘምሩበት ጊዜ ነው በጌታ በኢየሱስ ስም። ዛሬ በዚህም ላላችሁ ሁሉ ይህ ጥቅምት ወር የልብን ደስታ የምትደሰቱበት ጊዜ ነው። ከነፍሳችሁ ዲፕ ዳውን የሆነ መስጋና የሚወጣበት ጊዜ ነው። በነፍሳችሁ ውስጥ የተቀበረ ጥልቅ ከሆነው የልብሳችሁ ክፍል መስጋና የሚወጣበት ጊዜ ነው። ዝማሬ የሚፈልቅበት ጊዜ ነው። ሃሌሉያ! የዚህን ወር መስጋና ዛሬ የሚጀምር ሰው አለ? እግዚአብሔር መስጋናን ባንደበት ያስቀምጣል የሚል ሰው አለ? ጌታ መብልን በሰጡት ጊዜ እጁን አነሳ ይላል። ወደ ላይም ተመለከተ፣ አመስግኖ ባርኮ ሰጣቸው ይላል። ከዛ ኋላ መትረፍረፍ ሆነ። ልክ እንደዛው በዚህ ወር እግዚአብሔር ምስጋናን ሲሰጣችሁ ባዶ እጃችሁ እንድትመለሱ አይደለም። በዚህ ወር እግዚአብሔር ልዩ የሆነ ምስጋናን ሲሰጣችሁ ልዩ የሆነ በረከት አብሮ እየመጣ ነው ማለት ነው። ለምስጋና በተከፈተው አፋችሁ ላይ እንደዚሁም በረከታችሁን ፍሬያችሁን ትመገባላችሁ። ለምስጋና እግዚአብሔር የሚከፍተው አንደበታችሁ ላይ በዛው ፍሬያችሁን ትበላላችሁ። ለምስጋና እግዚአብሔር በሚያስነሳው እጃችሁ ላይ በዛው በረከታችሁን ትቀበላላችሁ፣ ፈውሳችሁን ትቀበላላችሁ፣ የእግዚአብሔርን ቅባት ትቀበላላችሁ። ሃሌሉያ! ክብር ለጌታ ይሁን። እጆቻችሁን አንስናስ ጌታን አመስግኑት። በቃሎቻችን እናመስግነው። እግዚአብሔር ስለላከው ቃል፣ እግዚአብሔር ስለላከው ድምጽ፣ እንደዚሁም እግዚአብሔር ስለቀየረው ዘመን ድምጻችሁን ከፍ አድርጉና እግዚአብሔርን አመስግኑት። ሃሌሉያ!